ሰላም ሰላም እንዴት ናችሁ የተወደዳችሁ የምርጥ እይታ ቤተሰቦች ዛሬ እንደተለምደው በምርጥ እይታ ምርጥ ቪዲዮ ይዤላችሁ ተመልሻለሁ ዛሬ ማሳያችሁን ሁላችሁም እንደምትወዱት እርግጠኛ ነኝ ቪዲዮን ላይክ በማድረግ ጀምሩ ዛሬ ማሳያችሁ እጅግ ጠቃሚ የሆኑ ሴቲንጎችን አሳያችኋለሁ እነዚህ ሴቲንጎች ተጠቅመን የስልካችንን ባትሪ ረዘም ላለ ሰዓት መጠቀም እንችላለን ምንም አይነት አፕሊኬሽን አያስፈልገንም ቀለል ቀለል ያሉ ሴቲንጎች ናቸው እነዚህን ሴቲንጎች ተርን ኦፍ እና ተርን ኦን በማድረግ ብቻ የስልካችንን ባትሪ ረዘም ላለሳት መጠቀም እንችላለን ማለት ነው ሙሉ ቪዲዮ እዩ ለቻነላችን አዲስ ከሆናችሁ ሰብስክራይብ አድርጉ ቪዲዮውን ላይክ አድርጋችሁ ጀምሩ ሀሳብና አስተያየታችሁን ኮሜንት ላይ አስቀምጡ በቀጣይ እንድሰራላችሁ የምትፈልጓቸውን ኮሜንት ላይ ማስፈር ትችላላችሁ በመጀመሪያ የምናስተካክለው ሴቲንግ ምንድን ነው ሎኬሽን ነው ከሎኬሽናችን ጋር እየተገናኘ ነው ይህን ሴቲንግ ለማስተካከል የስልካችን ሴቲንግ ላይ እንገባለን ሴቲንግ ላይ ከገባን በኋላ ሎኬሽን ሎኬሽናችን ላይ እንገባለን ሎኬሽን ምትለዋን ኦፕሽን ሎኬሽን ምትለዋን አንዴ ክሊክ እናደርጋለን ሎኬሽን ላይ ከገባን በኋላ ሁለት ሴቲንጎች እዚ ላይ ይገኛሉ ኢመርጀንሲ ሎኬሽን ሰርቪስ እና ጉግል ሎኬሽን አኪሬሲ የሚሉ ሁለቱንም ሴቲንጎች ተርን ኦፍ ማድረግ ይኖርብናል ማለት ነው ምክንያቱም እነዚህ ሴቲንጎች ኦን ቢሆኑ ባይሆኑ ብዙ ጥቅም ስለማይኖራቸው ለእኛ ተርንኦፍ ኦፍ ቢሆኑ ግን ትልቅ ጥቅም አላቸው ምክንያቱም እነዚህ ብዙ ባትሪ ስለሚጠቀሙ ማለት ነው ይህና ላስፈላጊ ስራ በሚሰሩበት ጊዜ ብዙ ባትሪ ስለሚወስድብን ሁለቱን ተርን ኦፍ ሁለቱንም ሴቲንግ ተርን ኦፍ ካደረግ ናቸው እንደምትመለከቷቸው ተርን ኦፍ ያለው ስለዚህ አንደኛውን ሲቲንግ አስተካከሉኝ ማለት ነው እነዚህ ሁለት ሴቲንጎች እንዳትንቋቸው እጅግ ከፍተኛ የሆነ ባትሪ ነው ከስልካቸው የሚጠቀሙ ስለዚህ እነዚህ ኦፍ መሆን ይገባቸዋል ማለት ነው ሌላኛው ሁለተኛው ሴቲንግ አሁንም እዚያው ሴቲንጋችን ላይ ምንድነው የምናደርገው ዲቫይስ ኬር የምትል ሴቲንግ ላይ እንገባለን ይው ዲቫይስ ኬር የምትለዋን እንደዚህን ከፍታትና ዲቫይስ ኬር ላይ ባትሪ የምትለዋን አንዴ ክሊክ እናደርጋለን ባትሪ የሚለውን ክሊክ ስናደርገው ባትሪ ዩዜጅ የምትል ትመጣለች እዚች ላይ ባትሪ ዩዜጅ የምትለዋን አንዴ ክሊክ እናደርጋለን ባትሪ ጊዜች ላይ እንደዚህ ስትገቡ እዚ ላይ የሚገኙ አፕሊኬሽናችሁ ናቸው በስልካቸው የሚገኙ አፕሊኬሽኖችን ያመጣቸዋል እዚ ላይ ያስቀመጣቸው በደረጃ ያስቀመጣቸው አፕሊኬሽኖች ለምሳሌ በእኔ ስልክ ላይ ብዙ ባትሪ ፐርሰንት የሚጠቀሙ ናቸው ማለት ነው እኔ ባትሪ በከፍተኛ መጠን የሚጠቀሙ አፕሊኬሽኖች እንደዚህ በደረጃ አስቀምጧቸዋል ማለት ነው እነዚህን አፕሊኬሽኖች የግድ ትሪ ከፍተኛ ባትሪ ከስልኬ እንዳይጠቀሙ ማድረግ መቻል አለብኝ ማለት ነው ለምሳሌ እዚህ ላይ ዩቱብ የሚላለ ዩቱብ ምትሏን አንዴ ክሊክ አድርጋታለሁ ክሊክ ካደረኩት በኋላ ፑት አፕ ቱ ስሊፕ የምትላለች ይችኛዋን ሴቲንግ ኦን እናደርጋታለን ይችኛዋ ሴቲንግ እጅግ በጣም ጠቃሚ ናት እዚህ ላይ ምንድን ነው የሚለው ፑት ዚስ አፕ ቱ ስሊፕ ኢሚዲየትሊ ወን ኖት ኢን ዩዝ ይላል ይህንን አፕሊኬሽን በማድረግ ጠቀሙበት ጊዜ ይህ አፕሊኬሽን ባግራውንድ እንዳይሰራ ይከላከላል የሚለው ስለዚህ የኛውን ፑት አፕ ቱ ስሊፕ የምትሏን ተርን ኦን ማድረግ አለብኝ ማለት ነው እያንዳንዱን አፕሊኬሽን እየገባችሁ እነዚህን ችን ኦን ታደረጋላችሁ ችኛ ሴቲንግ ን እናረጋለን ማለት ነው ለእያንዳንዱ አፕሊኬሽን እያንዳንዱን አፕሊኬሽን እንደዚህ ሴቲንጉን ካስተካከላችሁለት ባግራውንድ አይወስድም ማለት ነው ስለዚህ በተጠቀማችሁበት ጊዜ ብቻ እንዲያገለግል ያደርጋል ማለት ነው ስለዚህ እኛን ተርን ን አለብን ማለት ነው ችኛን ተርን ኦን እናደረጋለን ሌላኛው ደግሞ አሁንም እዚሁ ስልካችን ባትሪ ላይ ነው የምናስተካክለው እዚሁ ባትሪ የምትለዋን አሁንም ክሊክ እናደርግና አፕ ፓወር ማኔጅመንት የምትል ሴቲንግ አለች እሷን አንዴ ክሊክ እናደርጋለን እዚህ ላይ አዳፕቲቭ ባትሪ የምትላለች ይችኛዋን ተርን ኦን እናደርጋታለን ይችኛ እንዳጠቃላይ ባትሪ ዩጃችን ሊሚት ነው የሚያደርግ አፕሊኬሽኖች ብዙ ባትሪ እንዳይጠቀሙ ይከለክልናል ማለት ነው ስለዚህ በዚህ መሰረት የባትሪያችንን ረዘም ላለ ሰዓት መጠቀም እንድንችል የሚረዳ ሴቲንግ ነው ይህኛውን ተርኦን ታደረጉታላችሁ ማለት ነው ሌላኛው ደግሞ እዚህ ላይ ፑት አንዥል አፕ ቱ ስሊፕ የምትላለች ይችኛንም አሁንም ኦን እናደርጋለን ሌላኛው ዲፕ ስሊፒንግ አፕ ኛውም ሲቲንግ እጅግ ጠቃሚ ሲቲንግ ነው ይሄኛው ሲቲንግ ደግሞ ምንድነው የሚያደርግልን ብዙ ጊዜ የማንጠቀማቸውን አፕሊኬሽኖች እዚህ ላይ ምንም አይነት ባትሪ እንዳይጠቀሙ ያደርጋል ማለት ነው ለምሳሌ ብዙ ጊዜ እንኳን የምንጠቀማቸው አፕሊኬሽኖች ቢሆኑ እዚ ላይ አድ በማድረግ ባትሪ እንዳይጠቀሙ ማድረግ እንችላለን ማለት ነው እንደምትመለከቱት ዲፕ ስሊፕ ፕስ ዊል ኔቨር ራንኢን ባክግራውንድ ይላል ስለዚህ ምንም አይነት የባክግራውንድ ፕሮሰስ እንዳያረጉ የሚከለክል ነው በቀላሉ እዚህ ላይ ሴሌክት እያደረጋችሁ አድ ማድረግ ነው በጣም ቀላል ነው አድ ታደርጋላችሁ ማለት ነው ስለዚህ ዲፕ ስሊፕ ላይ ያስገባችኋቸው አፕሊኬሽኖች ምንም አይነት ባክግራውንድ ባትሪ አይወስዱም ማለት ነው ስለዚህ የስልካችሁ ባትሪ እጅግ በጣም ይቆጠባል ሌላኛው ደግሞ የማሳያችሁ ምንድን ነው የስልካችሁ ላይ ዳርክ ሞድ ብትጠቀሙ አሪፍ ነው ማለት ነው ምንድነው ነው የምታደረጉት የስልካችሁ ሴቲንግ ላይ ገብታችሁ ዲስፕላይ የምትለዋን አንዴ ክሊክ ታደረጋላችሁ ዲስፕላይ ላይ ዳርክ ሞድ ማለት ነው ዳርክ ሞድ አረጋችሁት ማለት ስልካችሁን የምትጠቀሙበት ሞድ በጥቁር ይሆናል ማለት ነው በጥቁር በሚሆንበት ጊዜ ምንድን ነው ስልካችሁ ብዙ የባትሪ ባትሪ አይጠቀም ማለት ነው ብዙ ባትሪ አይወስድም ማለት ነው ስለዚህ ስልካችሁን ይቆጥብላችኋል ማለት ነው እነዚህ ሴቲንጎችን በማስተካከል የስልካችሁን ረዥም ረዘም ላለ ሰዓት ስልካችሁን ባትሪ መጠቀም ትችላላችሁ በአንድ ጊዜ ቻርጅ ሁለት ቀንና ሶስት ቀን መጠቀም የምትችሉበት መንገድ ነው ማለት ነው በቀጣይ በሌላ ምርጥ ቪዲዮ ጀላችሁ የሚመለስ ይሆናል ለቻናላችን አዲስ ከሆናችሁ ሰብስክራይብ አድርጉ ሀሳብና ሴታችሁን ኮሜንት ላይ አስቀምጡ ሰላም